ሰላም ጤና ይስጥልን በመላው ዓለም የምትገኙና በተለመደው መልኩ ይህንን ፕሮግራም የምትከታተሉ ውድ ኢትዮጵያውያን ወገኖቼ ከሁሉ አስቀድሞ እግዚአብሔር በእያለንበት የዓለም ክፍል ከዚህ ከመጣብን የኮሮና ወረርሽኝ የኮሮና ቫይረስ ይጠብቀን በማለት ንግግሬን ጀምራለሁ። በግልጽ እንደምትመለከቱት ዛሬ ባልተለመደ ሁኔታ ለሁለተኛ ጊዜ ወደ አጠቃላይ ውይይት ገብቻለሁ። እንግዲህ ሎኮክያ አሁን ደክሞሻል ያዛጋሽ ነው። ስለዚህ ስለ ኢትዮጵያ ለወራ ስለሆነ በጣም ድትወጃት ስለምነግርሽ እናት ሀገራችን ኢትዮጵያ አሁን ወደማማጋት ይጃለሽ። እሺ በቃ ተነሽና ሂጂ። ቻው። እሺ ቻው። እንግዲህ የተወደዳችሁና የምወዳችሁ የማከብራችሁ ኢትዮጵያውያን ወገኖቼ በዛሬው ዕለት ያለ ምክንያት አይደለም ወደዚህ ቦታ በድጋሚ ለመጣ የወደድኩት። በተለይ ዶክተር አብይ አህመድ አሊ በአሁኑ ሰዓት ኢትዮጵያን እየመሩ ነው የሚገኙት። ኢትዮጵያን መምራት የጀመሩት ደግሞ ከመጋቢት 24 ቀን 2010 ዓመተ ምህረት ጀምሮ ነው። ዶክተር አብይ አህመድ አሊ PhD ኢትዮጵያን መምራት ሲጀምሩ የነበሩት ተግዳሮቶች ቀላል እንዳልነበሩ ከመገመት እንጀምር። ወደ ዋናው ጭብጤ ከመግባቴ በፊት አንደኛውና የመጀመሪያው ትልቁ ጉዳይ ዶክተር አብይ አህመድ አሊ ምን አይነት ስብዕና አላቸው አጭር መግቢያ ላስቀምጥላችሁ። አንደኛው ከልጅነታቸው ጀምሮ በሚኖሩበት አካባቢ በስነ ምግባራቸው የተመሰከረላቸው መልካም ግንኙነትና አስተዳደግ ያላቸው ገና በወጣትነት እድሜያቸው ወደ ውትድርና አገልግሎት የገቡ በዚህም ውስጥ ባሳዩት ከፍተኛ ለውጥ የኮሎኔል ማዕረግ በወጣትነት እድሜያቸው የተቀዳጁ በቴክኖሎጂው ረገድ ስንመጣ በኢንፎርሜሽን ቴክኖሎጂ ሳይንስ የተመረቁ ከዛም በኋላ ትምህርታቸውን ያሻሻሉ በመሄድ በቀጥታ PhD ደረጃ ላይ በሰላም ዙሪያ ጥናት ያደረጉ ከዚህም አልፎ የልጆች አባትና ሌሎችንም ለማሳደግ የሚተጉ እጅግ በጣም ታላቅ ሰው ሲሆኑ ደራሲ፣ ገጣሚ፣ አንደበተ ርቱዕ ምናልባት የሰው ልጅ ሆኖ ሁለምሉ የሆነ ሰው ማግኘት ያስቸግራል። በዚህ ረገድ ሊዮናርዶ ዳቪንቺን ማንሳት ይችላል። ከዶክተር አቢ ስብዕና ጋር ለማገናኘት ሊዮናርዶ ዳቪንቺ ብዙዎቻችሁ እንደምታውቁት በአንድ በኩል ሞናሊዛና የመጨረሻው እራት የተባለውን በእንግሊዝኛው ዘ ላስት ሰፐር የተባለውን ስዕል በመሳል የሚታወቅ ከመሆኑ በተጨማሪ አርክቴክት ነው፣ ሳይንቲስት ነው፣ በጣም በርካታ ፊልዶች ላይ አናቶሚስት ነው፣ የሰውነትን የውስጥ አሰራር አይቷል፣ ቦታኒስት ነው፣ ስለ እጽዋት አጥንቷል፣ ዞኦሎጂስት ነው፣ ስለ እንስሳት አጥንቷል። በጣም በርካታ የሆኑ ችሎታዎች ነበሩት። ማጋነን አይሆንብኝ እንጂ ዶክተር አቢ በኢንሳ ገብተው እጅግ በጣም መሰረታዊ የሆነ ለውጥ ያመጡ፣ በሳይንስና ቴክኖሎጂ ስር ከፍተኛ ስራ የሰሩ፣ የኦሮሚያ ምክትል ፕሬዚደንት በነበሩበት ጊዜ ደግሞ በከፍተኛ ደረጃ ያታገሉ፣ ከምንም ነገር በላይ የሀገሪቷን ችግር ዋነኛ አንኳር እምብርቱን በማየት በኦሮማራ እንቅስቃሴ ውስጥ ከኋላ ክሩኩዳይ ሆነው ፍሮንት ፊገሮችን ከፊት አስቀድመው ትልቅ ሚናና ድርሻ የተወጡ መሪ ናቸው። ዶክተር አቢ ወደ ስልጣን መጡ። ወደ ስልጣን ሲመጡ የዶክተር አቢ ፍልስፍና የበርካታ ሰዎች ምስክርነት የሚታወቀው ለዘመናት ያከማቹትን ጥበብ በሚናገሩበት የመጀመሪያው ዲስኩር ወይም አውድ ላይ ነው። ተወካዮች ምክር ቤት ገብተው ዶክተር አቢ ያደረጉት ንግግር ጮቤ ያላስረገጠው በደስታ ያላፍነከነከው በደስታ ሲቃ ሳግ እንዲተናነቀው ያልሆነ የኢትዮጵያዊነት ስሜት ከመጀመሪያው ውስጡ ያልነበረ ብቻ ነው ማለት ይቻላል። እጅግ በጣም ግሩም የሆነ የምጣኔ ሀብት፣ የፖለቲካ፣ የባህል ህብረ ብሔራዊ የሆነ አንድነት፣ ፌዴራላዊ ስርዓትን ስለመገንባት አጠቃላይ ያላቸውን ነገር አመጡ። እውነቱን ለመናገር በችኮላ የተወሰዱ የሚመስሉ ነገር ግን የተጠኑ እርምጃዎችን መውሰድ ጀመሩ። በማህበራዊ ሚዲያ
ከነ ፕሮፌሰር አስራት ወልደየስ ጀምሮ እስከ 8 ዓመት የተሰውለትን ትግል ምላሽ ለመስጠት የታሰሩ የህሊና አስረኞችን የፖለቲካ አስረኞችን ማስፈታት ጀመሩ። እንደ መሪ ሳይሆን እንደ ማህበረሰብም እየገቡ ባንድ በኩል አገር ይመሩ በሌላ በኩል አራያ ለመሆን ያደረጓቸውን ገቢሮች ብዙዎቻችሁ ስለምታውቋቸው ሰዓት አልፈጅም። አባይቶቹን ለማንሳት ግን የፈረሱ ቤቶችን ሲጠግኑ ከአርሶ አደሮች ጋር ሄደው ሲያርሱ ባሬላ ሲሸከሙ ደም ሲሰጡ ወደ መቄዶንያ አረጋውያን ዘንድ ሲሄዱ እያንዳንዱን እንቅስቀሳ በሚያደርጉበት ጊዜ ልጅ ወስደው ሲያሳድጉ ትልቁና የመጀመሪያው ምክንያት ትንሽ ነገሮች ላይ በመጠመድ የስብና ግንባታ አልነበረም። ይልቁኑ ያንን ተከትለን ኢትዮጵያውያን አመራሮች በየቦታው ያሉት እንዲሁም እንደኔ አይነቱ ደግሞ ተራው ማህበረሰብ ይህንን በመደገፍ የመተባበር ነገር እንዲያመጣ በማሰብ ነው። ሌላው በርካታ ትግሎች ይደረጉ ነበር። የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነጻነት ግንባር፣ የአርበኞች ግንቦት ሰባት፣ የአማራ ዲሞክራሲያዊ ኃይሎች ንቅናቄ አዲሃን ይመስለኛል ትክክለኛ ስሙ፣ እና በርካታ የሆኑ በየቦታው ያሉ ይታገሉ የነበሩ መሳሪያ አንስተው ነፍጥ አንስተው ይታገሉ የነበሩትን በሙሉ አስገቡ። ይሄ ሲሆን በርካታ ሰዎች ስህተት እንደሆነ አስበው ነበር። በሚገባ እንደምንመለከተው የዶክተር አብይ አመራር ኢትዮጵያ ላይ ያመጣው ለውጥ እና 27 ዓመት የነበረውን ወደ ሁለተኛ መነሻ ላደርገው ወደ ዋናው አሁን ጸረ ኢትዮጵያ ኃይሎች ጸረ ዶክተር አብይ አስተላለፍ በምን መልኩ ያዘው እንደሚለው ከመግባቴ በፊት ይሄን ነገር ላደርግ። ተመልከቱ፣ የኦጋዴን ብሔራዊ ነጻ አውጪ ግንባር ለዘመናት ከኦነግ በፊት ተመስርቶ ይታገል የነበረውና በወያኔ ጊዜ መሳሪያ አንስቶ በትክክልም ቦታ ያዘ ይታገል የነበረ የመጀመሪያው አንጋፋ ድርጅት ወደ ፓርቲነት በመቀየር ከሶማሊ አመራር ጋራ እጅና ጓንት በመሆን በሰላማዊና ዲሞክራሲያዊ በሰለጠነ መንገድ ብቻ ለመታገል ያደረገው ነገር የሶማሊ ክልል ውስጥ መሰረታዊ የሆነ እፎይታ አምጥቷል። እንግዲህ የኢትዮጵያ ማህበረሰብ ስንል 80ው ማህበረሰብ ያማከለ መሆን አለበት። ስለዚህ ሶማሊ ክልል ላይ ሌሎች አራያ የሚሆን ሌሎች ሞዴል የሚሆን የተፈተነ መሪ ሙስጠፌ ዑመር እንዲመጣ የዶክተር አብይ ሚና ቀላል አይደለም። እሱ ብቻ አይደለም፣ ሙስጠፌ ዑመር በዋነኛነት በአማራውና በሶማሊ ማህበረሰብ መካከል የነበረውን የተዛባና የተሳሳተ ትርክት በሁለቱ መካከል ያለውን ግንኙነት ለማበላሸት 27 ዓመት የተሰራውን በሁሉም የኢትዮጵያ ክፍሎች የተሰራውን በሶማሌም ላይ በተመሳሳይ የተሰራውን ትርክት በአጭር ጊዜ ውስጥ በማፍረስ መሄድ ያለብን ከ21ኛው ክፍለ ዘመን ጋር ነው። ችግራችን የታሪክ ትርክት ሳይሆን ዛሬ ነው። ዛሬ ባለንበት የሉላዊነት ዘመን ውስጥ 7.8 ቢሊየን የዓለም ህዝብ ውድድር ላይ ነው ያለው። ይሄ ውድድር ደግሞ ፋታ የለሽ የቴክኖሎጂ ለውጥ የሚታይበት በየቅጽበቱ አዳዲስ ሳይንሳዊ ነገሮች የሚፈጠሩበት የሰውን ልጅ ችግር ለማቃለል የዲጂታል ቴክኖሎጂ ዘመን በየደቂቃውና በየቅጽበቱ የጉንዳን ሮቦቶች ተሰርተው ሮቦቶች በጉንዳን መልክ ተሰርተው ህንጻ የሚሰሩበት እጅግ በጣም በርካታ በሆነ ነገር ለሰው ልጆች ምቾት ፍጥነት ዓለምን ወደ አንድ መንደር ለማምጣት ትግል በሚደረግበት በዚህ ወቅት ኢትዮጵያ ያለባት ችግር ድህነት፣ ዋላቀርነት፣ ስርዓትነት፣ የመኖሪያ ቤት ችግር 1 2 3 4 ናቸውና እዚህ ላይ እንታገል የሚል መሰረታዊ የሆነ ነገር በሚያስ ሶማሌ ክልል አራያው ነው መሄድ ጀመረ። እንዳያችሁት ይዘረፍ የነበረ ክልል የሶማሌ ክልል፣ የትርምስ ማዕከል የነበረ ክልል የሶማሌ ክልል፣ 2 ሚሊዮን ኦሮሞ የተፈናቀለበት የሶማሌ ክልል፣ ከ1 ሚሊዮን በላይ ኦሮሞ የተፈናቀለበት የሶማሌ ክልል፣ የስጋት ቀጠና የነበረ የሶማሌ ክልል፣ ሄጎ የሚባል አደረጃጀት ተፈጥሮ ክልሉን ያምስ የነበረውን ክልል በማስተካከል ለሌላው ኢትዮጵያ ሞዴል የሚሆን ነገር በመፍጠር ረገድ የዶክተር አብይ ሚና የማይናቅ የማይተካ የመሪነት ሚና እንደነበረ መገንዘብና ማየት አለመቻል
ትልቅ የመጀመሪያ ስህተትና ክፍተት ነው። ስለዚህ ሶማሊ ክልል ላይ ታጣቂው ቡድን መሳሪያ ይዞ እንዲገባ መደረጉ ችግር አልፈጠረም። ምክንያቱም እዛ ውስጥ የነበረው ማህበረሰብ ምን ያህል ግፍ ይደርስበት እንደነበር፣ ምን ያህል ሰቆቃ እንዲደርስበት እንደነበር በወያኔ ከአውሬ ጋር መታሰሩ ሶማሊ ባለፉት ስርዓታት ውስጥ ያልነበረ በራሱ ተፈጥሯዊ ሁኔታ ነበር። ሶማሊ የሚሄደው ቋንቋ አልተነካም፣ የአኗኗር ዘይቤው ብዙም አልተለወጠም። እዛ ላይ መሰረታዊ ክፍተት አለ። ነገር ግን ከሌላው ማህበረሰብ ጋር እንዲጠላላ የሆነበት ሁኔታ አልነበረም ባለፉት ስርዓቶች። 27 ዓመቱ ግን ከባድ የሆነ በኢትዮጵያ ታሪክ ውስጥ በሶማሊ ማህበረሰብ ላይ አለ የለም የሚባል ግፍ የወረደበት መሆኑን በትክክል በማሳየት በመተማመን የሻገቱ የበሰበሱ የነቀዙ በሙስና የተዘፈቁ አመራሮችን ከሶማሊ ክልል ህዝብ ጫንቃ ላይ በመመንገል አዳዲስ አሳሰብ ያላቸው አዲስ ወይን ጠጅ በአሮጌ አቁማዳ አይቀመጥም። ብዙ ጊዜ ሰውም በዛ መልክ መፈረጅ ቢከብድም፣ ነገር ግን አዲስ የመጣውን ፍልስፍና የሚቀበል የተማረ አዲስ አመራር ቆጣሪ አንባቢ ያልሆነ ክብር ነው። ቆጣሪ ማንበብ የውሃ ቆጣሪ ማንበብ ክብር ነው። ጥበቃ ክብር ነው። ነገር ግን አመራር ለመሆን የአመራር ክህሎት ይጠይቃል፣ ትምህርት ይጠይቃል፣ ኖውሌጅ ስኪል ኤንድ ኮምፒተንስ ይጠይቃል፣ እውቀት ይጠይቃል፣ ክህሎት ይጠይቃል፣ ተወዳዳሪነትና ትጋት ይጠይቃል፣ ብቃት ይጠይቃል። እንዲህ አይነት አመራሮች ወደ ሶማሌ ክልል መጡ። ስለዚህ ሶማሌ ክልል ላይ የነፈሰው የሰላም አየር አንድ ጅማሬ ነው። ሁለተኛው አፋር ነው። ብዙ አልሄድበትም። አፋር ክልል ላይ አቶ አወል አርባ መጡ። ከብዙ እንትን በኋላ አቶ አወል አርባ ከመጡ በኋላ አፋር ውስጥ ያሉ የሰብአዊ መብት ድርጅቶች፣ የተለያዩ ሰዎች እነ ዶክተር ኮንቴ ሙሳ ብዙ ጊዜ ነው ማነሳቸው፣ እነ ሙሳ አደም እጅግ በጣም በርካታ የአፋር ልጆች በኢትዮጵያዊነታቸው የማይደራደሩ በክልሉ ልማት ውስጥ ተቃዋሚ ሆነው እያለ ነገር ግን መቃወም ማለት ምርጫ ሲደርስ ተወዳድሮ የተሻለ ፖሊሲና ስትራቴጂ አቅርቦ መሄድ እንጂ ሁልጊዜ በመቃወም መቀጠል አይደለም። ይህንን ከአሜሪካ ተሞክሮ፣ ከተለያዩ ሀገሮች ተሞክሮ ማምጣት ይቻላል። የምርጫ ውድድር አለ፣ ከተደረገ በኋላ ግን ሌላውን ደግፎ መቆም ነው። ይህ አመለካከት አፋር ውስጥ በጣም በስፋት መጣ። እውቀት ማለት ጥበብ ማለት ይሄ ነው። ይሄ በአፋር ላይ መሰረታዊ ለውጥ መጣ። ሁለት ያዙልኝ። በሐረሪ ክልል ላይ የሚታዩ ለውጦች እየመጡ ነው። የተለያዩ ክልሎች መጡ። አሁን መሰረታዊ ችግር ሆኖ አማራ ክልል ላይ እንመልከት። አዲሃ መሳሪያ ይዞ ነው የገባው። ልክ እንደ ኦነግ ሰራዊት መሳሪያ ይዞ ነው የገባው። ለምንድን ነው የኦጋዴን ነፃ አውጪ ግንባር ብሔራዊ ነፃ አውጪ ግንባር መሳሪያ ይዞ መግባቱ ያልተኮነ ነው? ክልሉ በነበረው አጠቃላይ አደረጃጀት ያንን መሳሪያ ያዘ ኃይል መሳሪያውን ወደ ልማት እንዲቀይር አደረገ። መሳሪያውን በፍቅር እንዲያስቀምጥ አደረገ። አማራ ክልል ንውሰድ። አዲሃ ወይም አዲሃን የሚባለው ንቅናቄ መሳሪያ ይዞ ገብቶ እጅግ የተሻለ 1500 ብቻ ነው ኦነግ የገባው መሳሪያ ይዞ። እሱም ከኤርትራ ነው የገባው። የውጊያ ልምድ የሌለው ከኦሮሞ ማህበረሰብ ጋር በድንበር እንኳን የማይገናኝ የኤርትራን ሰራዊት እጅ ሲያስታጥብ የነበረ ነው ኦነግ ሸኔ። እንደ አርበኞች ግንቦት ሰባት ወይም እንደ አዲሃን ወደ ውስጥ ገብቶ የሚታገል ችግር የሚፈጠር አልነበረም። የኦነግ ሸኔ ታሪክ እጅ የማስታጠብ ታሪክ ነው። በደንብ እንነጋገር፣ ፍርጥ አድርገን የኦነግ ሸኔ ታሪክ እጅ የማስታጠብ ታሪክ ነው። አመጣጣቸው እናያለን። አዲሃን መጣ። አማራ ክልል ላይ መጀመሪያ የታገልበት የነበረው መሰረታዊ ጉዳይ አማራውን የማምከን፣ አማራውን የመፈረጅ፣ ቀና ብሎ እንዳይሄድ ማድረግ፣ በየቦታው ገደል ውስጥ መወርወር፣ ከተለያዩ ቦታዎች ማፈናቀል አማራው ላይ በቅድ የነበረ ዘመቻ አለ። አሁንም የቀጠለ እመጣበታለሁ። ይሄ አይነት ዘመቻ ነበር። ስለዚህ ሲታገል ቆየና አሁን ግን መሰረታዊ የሆነ ለውጥ በአማራ ክልል በማየቱ የተነሳ መሳሪያውን አስቀምጦ ወደ ሰላማዊ መንገድ መግባት ጀመረ። ለእነዚህ ለአዲያን ሰራዊት ተገቢ የሆነ እንክብካቤ፣ ተገቢ የሆነ ለትግላቸው የሚመጥን ነገር መደረግ አለበት። እሱ የክልሉ ጉዳይና ትግል እያንዳንዳችን ልናደርግበት የሚገባው ነው። ስለዚህ አማራ ክልልም አካባቢ ሰላማዊ ነገር ተገኘ። ኦነግን በተመለከተ ግን ኦነግ ሸኔ 27 ዓመት ኦሮሞን ይገድል የነበረ፣ የኦሮሞን እግር ይቆርጥ የነበረ፣ የኦሮሞን አይን ያፈርጥ የነበረ፣
የኦሮሞን ሴቶች ይደፍሬ ነበር። ኦሮምኛ መናገር በኦነግ አስፈርጆ መከራና ፍዳ ያስፈልጋይ ነበር። ኦሮሚያ የደም ምድር ሆና 27 ዓመት የተፈጠረው ሀብቷ ተግጦ እና ተሟጦ ሰፋፊ እርሻዎች በወያኔ አባላት ተይዘው ገበሬው እየተፈናቀለ ካለበት ሲኦል የነበረች ምድር ኦነግ ሸኔ ትክክለኛ ኦነግ ታጋይ የኦሮሞ ህዝብ ታጋይ ቢሆን ኖሮ ወደ ኢትዮጵያ ሲገባ ኦነግ ሸኔ ከአቦይ ስብሃት እጅ ፍርፋሪ ያለቅመም ነበር። የኦሮሞ ደም አልደረቀም። አሁን እንግዲህ ክልሎችን እየተናገርኩ መጥቻለሁ። አፋር፣ ሶማሊ፣ ሐረሪ፣ ደቡብ የተለያዩ ማህበረሰቦች የተለያየ ቦታ ለኢትዮጵያ መረጋጋት አምጥታ ኦሮሚያ ምትናጥበት የመጀመሪያው ምክንያት የኦነግ አመራሮች ሸኔ አመራሮችና የህወሓት አመራሮች የጥቅም ትስስር ስላላቸው የኦሮሞ ታጋዮችን ሲያስገድሉ ስለነበር ኦነግ ሸኔዎች በሚገባ የተጠና በሚገባ የተረጋገጠ የኦሮሞ ህዝብ ከሶሎሎ ኬንያ ጀምሮ የሚያውቀው አሉ የሚባሉ የቦረና ትንታጎችን የጉጂ ትንታጎችን ያስበላ ያስገደለ ኬንያ ውስጥ በጥናት ለወያኔ የነገረ ስብሰባ ይሰበሰባሉ ብሎ የኬንያን ያየር ክልል ጥሶ በነበሩበት አዳራሽ ውስጥ አመድ ያስደረጓቸው የኦነግ አመራሮች ናቸው። ይሄ በሚገባ ይታወቃል። የኦነግ አመራሮችና የኦነግ ሸኔ አመራሮችና የህወሓት አመራሮች ከፍተኛ የሆነ የጥቅም ትስስር ይዘው ነው የሄዱት። ይሄን ለማረጋገጥ ብዙ ፍልስፍና አይጠይቅም። ብዙ የምንድነው ኒውክሌር ፊዚክስ ቀመር አይጠይቅም። አንድ ሆኖ መስራታቸው የምታዩት እርቅ ሳይመሰረት ወያኔ በኦሮሞ ማህበረሰብ ላይ ያደረሰውን በደል ተቀብሎ ይቅርታ ሳይጠይቅ እንደውም በትቢት እየቀጠለ ያለ የኦሮሞ ልጆች ዩኒቨርሲቲ ታየደንዳን ብቻ እንመልከት። 10 ዓመት ነው የታሰሩት ታየደንዳ። የኦሮሞ ልጆች ተመረው የሚጨርሱበት ያልነበረበት በየዩኒቨርሲቲ የሚገደሉበት በየጊዜው የሚሰቃዩበትን አጠቃላይ ሁኔታ ታችሁ ኦነግ ሸኔ ይገባ ከማን ኤርትራ ጂስ ያስተጥብ ከርሞ በትክክል ንገር ዛሬ ምትፋን ነው ሜንጫ ያስክ ምንም ያልተደረጁ ሰዎች ላይ እናቶች ላይ ሴቶች ላይ በደል የሚያደርሰው ኦነግ ሸኔ ከወያኔ ተልእኮ ተቀብሎ እዚህ ጋር መጣ። ነገር ግን ማህበረሰቡ ማወቅ ስለነበረበት ማናቸው ዝንጀሮ ወደ ላይ ሶታ መቀመጫ ታየ እንዳለችው ኦነግ ምን አይነት ድርጅት ነው የሚለውን እንዲታወቅ እውነትም የሚታገለው ለኦሮሞ ህዝብ ከሆነ ደግሞ በሰላማዊ መንገድ እንዲታገል ገባ። ኦብነግ የኦጋዴን ብሔራዊ ነጻ አውጪ ግንባር ሶማሊያ ውስጥ የሚንቀሳቀሰው መሳሪያውን አስረክቦ በሰላማዊ መንገድ ሲሄድ፣ አዲሃን በሰላማዊ መንገድ ሲሄድ፣ አርበኞች ግንቦት ሰባት ሰራዊቱን አስቀምጦ ሲሄድ ኦነግ ብቻም ቢያለ አያችሁ የዶክተር አቢ calculation ትክክል እንደነበር መታየት ከኦነግ ሸኔ በስተቀር መሳሪያ ይዘው የገቡ የተለያዩ የ17 የታጠቁ የፖለቲካ ድርጅቶች ከዛ በላይ መሳሪያቸውን አስቀምጡ። ብቻኛው ያላስቀመጠው ኦነግ ነው። ምክንያቱም ተልኮ ተቀብሎ ነው የመጣው። የሚንቀሳቀሰው በማፊያ መልክ በአለም አቀፍ አሸባሪ ቡድን ነው። ነገሌ ቦረና አካባቢ ተመልከቱ። አንድ የጉጂ አባት አይታችኋል። አሁን ተከታታይ ፋናል እየቀረበ ነው። ሳይልቅ አላስቀምጠውም። 8ኛው ክፍል ነገ ይቀርባል። ማታ ፋናሌ ወደ 1 ሰዓት ላይ ምን የመሰለው አባት ታረቁ ስላሉ ብቻ ጉጂ በሙሉ ያውቃል። ከነስማቸው ከነዝርዝሩ አቀርባለሁ። ታረቁ፣ ሰላም ፍጠሩ፣ እባካችሁ አንዱኑ ስላሉ ብቻ ኦነግ ሸኔ ገደላቸው። ይሄ ተው ሌላውን በየቦታው የገደሉትን እንትም ማምጣት ይቻላል። ከገባ በኋላ ኦነግ ሸኔ ምን አደረገ ብላችሁ ትመለከቱ። ከኦሮሚያ አመራሮች ተባባሪ ስለነበረው ከወያኔ ጋራ የጥቅም ትስስር ያላቸው ከህዝባቸው ይልቅ ሆዳቸውን ያስቀደሙ ለህሊናቸው የማይኖሩ ሀገር አስተምራቸው ያለ በሰላማዊ መንገድ ኦሮሚያ ውስጥ አብሮ በኦሮሞ ባህል መሰረት በኦሮሞ አቃፊ ባህል መሰረት ተጋብተው ተዋልደው በማህበራዊ ምጣኔ ሀብታዊ ፖለቲካዊ ጭምር ትስስር የነበራቸው ማህበረሰቦች ሰላም ካገኙ እነዚህ የኦሮሞን መሬት ከወያኔ ጋር ሆነው የዘረፉና ዛሬም ስልጣን ላይ ከቀበሌ ጀምሮ ያሉ እነ ነመኛታ በጣም አደገኛ የሆኑ ተመጋቢዎች
ከህሊናቸው ይልቅ ለከርሳቸው የሚኖሩ ነገ የማይሞቱ የሚመስላቸው ልጆቻቸው በህዝብ ደም ስለሆነ ገንዘቡን ያገኙት ያልተባረኩላቸው በየከተማው የሚታወቁ ገንዘብ አፍሰውባቸው ግን የባከነ ሐሺሻም ሱሳም ከአዲስ አበባ ጀምሮ ቆሻሻ የሆነ ይቅርታ ልጆቹ ምንም አላጠፉ በዘቀጠ ማነት ውስጥ የኖሩ የሚያኖሩ እነዚህ ሰዎች ከኦነግ ሸኔ ጋራ ከወያኔ ጋር መተሳሰር ጀምሩ። ዶክተር አብይ በትክክል እንደምታዩት አንድም ቀን ባነጋገራቸው ተቀይረው አያውቁም። ከመጀመሪያው ብዙ ነገር ያልተገኘባቸው መሪ ሲሆን እየተፈለፈለ ነው የሚወጣው። ለሰማንያው ማህበረሰብ አማካይ የሆነ ስነ ልቡና እነዚህኞቹ ወይ ትግራይ መጠቀም አለበት ወይ ኦሮሞ መጠቀም አለበት ወይ ሲዳማ መጠቀም አለበት የሚል የጎጥ አሳሰብ ያላቸው ሲሆኑ እሳቸው ግን እጅግ በጣም ግዙፍ የሆኑ ነገሮችን በማቀድ ትልቁ ችግራችን አንዱ የአየር መዛባት ነው ከአባይ ጀምሮ ስለዚህ 20 ቢሊዮን ችግኝ መትከል አለብን ብለው በተጨባጭ ያሳኩ የመጡ ዘንድሮ አዋሳ ጀምረው ባህር ዳር ላይ አጠናቀቁ ምላተ ህዝቡን ያነቃነቁ በችግኝ የሰሯቸው ሰዎች በጽሑፍ አስቀምጫቸዋል መጻፍ ጽፈው ደርሰው በዚህ ፍልስፍና እስቲ የተወሰነ መሰረታዊ ለውጥ እናምጣ የሚሉ የሁላችንም እናት ስለሆነች ኢትዮጵያ የሚሉ ሰው ለምን ተነሱባቸው? ለምንድን ነው ዶክተር አብይን እንትን ለማለት የተደረገው? አሁን ማማሻቸው ነገሮች አሉ። ኦሮሚያ ውስጥ የተፈጸመው ጥቃት በኔ እምነት በኔ አረዳድ ሁለት መልክ ያለው ነው። አንዱ የብሔረሰብ ነው። የብሔረሰብ ጥቃት አይደለም ብለን መደበቅ የለብንም። የብሔረሰብ ጥቃት የተደረገበት ዋነኛው ምክንያት አንዱ ብሔረሰብ ሌላው ብሔረሰብ ላይ እንዲነሳሰል ማድረግና በተለይ 60 እጅ የሚሆነው የኢትዮጵያ ማዕከል ላይ ያለው አማራና ኦሮሞ እርስ በርሱ ወደ ግጭት እንዲገባ ይሄን ግጭት ተከትሎ ደግሞ በቀቢጽ ተስፋ ወደ ስልጣን ለመመለስ የሚታለመው ወያኔ በአዲስ ስልትና ስትራቴጂ ተጨማሪ ሰይጣንነት ይዞ ለመምጣት የግብጽን ዓላማ ለማሟላት ሀገሪቱን በማተራመስ ያገራ ያለማቀፍ ጸረ ኢትዮጵያ አካላትን ፍላጎት ለማሟላት ብሔረሰብ ተኮር ጥቃት ተፈጽሟል። እያየናቸው እኮ ነው የሚናገሩ ሰዎችን። ከማርሰ ላይ እኮ አይደለም የመጣ ነው። አይናችሁን ጨፍኑና ለሞኛችሁ የሚባልበት ዘመን አይደለም። እያንዳንዱ ሚዲያ ወደ ማህበረሰቡ ቀርቦ መዘገብ የቻለበት ነው። ይሄን ለምን ዘገባችሁ? አይገባኝም። ታይቷላ። የብሔረሰብ ጥቃት ብቻ አይደለም እዚህ ጋር በትክክል ካስቀመጥነው የኦሮሞ ማህበረሰብ ላይ ደግሞ ኦነግ ሸኔ አንዳንዶቻችሁ አልሰማንም ስትሉ ውሸታችሁ በቁስላችን ላይ አሲድ ማርከፍከፍ ነው። 770 ኦሮሞች ወለጋ ውስጥ ተገለዋል። በ40 እጅ በተጠናው ሰላማይ በሆነ ገና ይወጣል ከዛ በላይ ቁጥር ከ1440 በላይ ኦሮሞዎች ቆስለዋል። 00 ቱዘኔለስ ያስጠጋው ነው። የኦሮሞ አባቶች ቅድም የጉጂውን አባት ጀምሮ በሚያሳቅቅ ሁኔታ ተገለዋል። ተቃጥለዋል፣ እንጨት እየለቀሙ። የኦሮሞ ሴቶች ተደፍረዋል በኦነግ ሸኔ ወያኔ። ስለዚህ ተመልከቱ፣ ባንድ በኩል አማራውን ብቻ ለይቶ የማጥቃት ብሔረሰብ ተኮር ጥቃት ነው። ጋሞች ተጠቅተዋል እኮ ቡራዩ ላይ፣ ዓለም ገና ላይ የተለያዩ ቦታዎች ላይ ለመደበቅ የሚሞክሩ አሉ፣ የፍርፋሪው ተካፋዮች። በተረፈ ጋሞ እኮ ላይ ብሔረሰብ ተኮር ጥቃት ተፈጽሞበታል እኮ ጋሞ ላይ ቀደም ባለው ጊዜ። ይሄ መካድ መደበቅ ይቻላል እንዴ? ጋሞች ላይ የተደረገውን ጥቃት። ስለዚህ ይሄ ብሔረሰብ ተኮር ጥቃት ነው። እንደገና ኦሮሞ ደግሞ ከማንም በላይ በኦነግ ሸኔ ምክንያት የመጀመሪያው ተጠቂ ኦሮሞ። ያው የሌላው ሲሆን በጣም የማጋጋል፣ የኦሮሞ ሲሆን ደግሞ አላየንም አልሰማንም አዲስ መረጃ ነው የሚል መሰሪነት፣ መርዝነት፣ እስስትነት ከመንጸባረቁ በስተቀር። ስለዚህ ኦሮሞ የመጀመሪያው ገፈት ቀማሽ ነው። እንደገና ደግሞ በተጠና መልኩ ክርስቲያኖች ሲገደሉ ተመልከቱ፣ የብሔረሰብ ብቻ እንዳልሆነ የምታዩት። ክርስቲያኖች ሲገደሉ የኦሮሞ ልጆች በአንድ ከተማ ውስጥ ያሉ ዶዶላ ላይ ክርስቲያን በመሆናቸው ደግሞ ተገለዋል። ስለዚህ ሃይማኖት ተኮርም አድርገውታል። አላማቸው ግን ምንድን ነው? ሃይማኖትን ማጥቃት
አይደለም ለኔ በረሰብ ማጥቃት አይደለም ማፍረስ ነው አገሪቷ ስለዚህ ይሄንን ስራ የሚሰሩት እነማን ናቸው የምትመረው ግማሹ ግብጽ ነው ይላል ግማሹ እስራኤል ነው ይላል ብቻ አንድ መተማመን ያለብን ጉዳይ ግብጽም ትሁን እስራኤልም ይሁን የአፍሪካ ህብረት መዲና ስለሆነ የካፒታሊስቱ ዓለምም ይሁን ትልቁ ዓላማ ኢትዮጵያን ማተራመስ ኢትዮጵያን ማፍረስ አፍሪካን ማዳከም አፍሪካ የምትመለከተው አይካን እንዳይኖራት ማድረግ ነው ይሄ እስራኤል ነው ግብጽ ነው ዓለም አቀፉ ካፒታሊስት አይደለም ክርክር የለውም ከግብጽ ጀምሮ ግብጽ እንደማተኛ ለማወቅ ብዙ ፍልስፍና አይጠይቅም ጦማሮችን ማገላበጥ ሰነዶችን መፈተሽ አይጠይቅም ይታወቃል ግብጽ የድሜሊክ የኢትዮጵያ ጠላት መሆኑን ገበሬውን ብትጠይቁ ታውቃል እስራኤል የምታገኘው ጥቅም ካለ በዚህ ጥቅም ተሰስቡስ ገብታ ሀገር ለማተራመስ እንደምትፈልግ ይታወቃል አሁን እዚህ ጋር በደንብ መገንዘብ ያለባችሁ ወያኔ ያለች ማተኛ የትኛውን አጀንዳ ተቀብሎ ወደ ቀበቀ ቢዘ ተስፋ ወደ ስልጣን ቢመለስ ለሀገር የማያስብ ስለሆነ ኢትዮጵያን የማይጠራ ስለሆነ በሚገባ ያውቃል ይሄ ድርጅት ኢትዮጵያን የማይጠራ ኢትዮጵያን የሚጠላ አቶ ሙስጠፌ መሐመድ የሶማሌ ክልል ምክትል ርዕሰ መስተዳድር ተናገሩትን ሰምታችኋል ደጋግሜ አንስቼዋለሁ ኢትዮጵያን እየጠላ ያስተዳደረ ብቸኛው በኢትዮጵያ ታሪክ ውስጥ ህወሓት ነው መንገ ኢትዮጵያን አይጠላም ነበር በጭራሽ ኃይለ ሥላሴ ኢትዮጵያን አይጠላም አይታሰብም ምንልክ ኢትዮጵያን አይጠሉም አይጠሉም ብቻ ሳይሆን በተጨባጭ አሳይተዋል ቴዎድሮስ እኔ የኢትዮጵያ ባል የኢየሩሳሌም ይጮኛ ነው የሚሉት ስለዚህ ብቸኛው ድርጅት ወያኔ ነው ይሄ ድርጅት እስካለ ድረስ ሀገር እንደሚያፈርስ ያውቃሉ አንደኛ በግልጽ አስቀምጦልናል ተክለ ብርሃን ወልዳረጋ የተባለው ሜጀር ጀነራል የኢንሳ ሐላፊ የነበረው የዶክተር አብይ ሐላፊ የነበረው ሰው አንደኛ አማርኛን ለመልመድ ያጠፋሁት ጊዜ ይቆጨኛል ይሄ ከብርሃነ መስቀል ጋር ይመጋገባል ተመልከቱ አማርኛ ላይ ብርሃነ መስቀል አበበ ሰኚ በአማርኛ ትነጋገሩ ኦሮሚያ ውስጥ ሲል በጣም የመጨረሻ ጅል መሆኑን መታውቁት ሲዳማው ወላይታው ሶማሊው ካፋው 80 ማህበረሰብ ኦሮሚያ ውስጥ የሚኖር የሚናገረው አማርኛ ነው ስለዚህ ባጭሩ የኦሮሞን ማህበረሰብ ከሌላው የኢትዮጵያ ማህበረሰብ መለየትና ኦሮሚያን የማይችሉ የኦሮሞ ልጆችን ጭምር የማሸማቀቅ በአጠቃላይ ሀገሪቷን የማፍረስ የሚመጋገቡ ናቸው አንድ እሱም ብሏል ሁለተኛ በግልጽ ተደጋግሞ መነገር ያለበት እነሱ 27 አመት ደጋግመውታል አደራችሁን አደጋግም እንዳትሉኝ በደንብ መደገም መረገጥ አለበት ምንድነው ያለው የታገልነው ለትግራይ ነው ኢትዮጵያ የምትባል ሀገር ሁለተኛ ናት ትራፊ ነው ይደረሳቸው በነገራችን ለትግራይ የሚታገሉ ደግሞ እንዳይመስላችሁ ጋዜጠኛ አሪያ ተስፋ ማርያም ኢየሩሳሌም አሪያ ከዋት መንደር ከቀረምኩት ብሎ የሚጽፈው ሰው ፋና ላይ ቀርቦ በክፍል 1 በክፍል 2 በክፍል 3 ሰምታችሁታል እንዴት አርጎ ተንትኖ የወያኔን መርዝነት እንዳሳየ መምህር የማነ ንጉስ መምህር መለስ ብስራት የመጀመሪያው ወያኔ እንቅስቃሴ በኃይለ ሥላሴ ጊዜ ነበረው የብላታ ኃይለ ማርያም ረዳ ልጅ እጅግ በጣም በርካታ ሰዎች መጀመሪያም ከርተዋቸው ሄዱት እነ ገብረ መድን ትንትን አርጎ አስቀምጧል ወያኔ ኢትዮጵያን የማትወድ የኢትዮጵያ ጠላት እንደሆነች ከማንም በላይ የኢትዮጵያ ጠላት እንደሆነች ትንትን አርጎ አሳይቷል ስለዚህ አሁን እነዚህን ያዙልኝና ወያኔ ከማን ጋር ነው ዛሬ የሚሰራው ብርሃነ መስቀል ወያኔን ሲያወድስ ነው የሚውለው ፍርፋሪ ያገኛል ተመልከቱን ተሰስሩን ህዝቅኤል ገቢሳ ወያኔን ያነሳል ነፍሱን ይማረውና ሀጫሉ ሁንዴሳ በኦሮሞ ደም ላይ ተሳልቆ መቀሌ መሄድና ከወያኔ ጋር የሚሞዳሞድ ምሁር ካለ የኦሮሞ ህዝብ ጠላት ነው ተናግረውታል ነጃምቡ ጆቴ ተመልከቱ አርቲስቶች ትክክለኛ የኦሮሞን ስሜት የሚያንጸባርቁ ከህዝቡ ጋር የሚገናኙ ህዝቡ ውስጥ ያሉ ከአርቲስቶች ጀምሮ አስቀምጠውታል ለዚህም ነው የጥቃት ሰለባ የሆኑት እየሆኑም ያሉት ያደረጉትንም በትክክል ነገ እውነት ፍንቱ ብሎ ይወጣል ስለዚህ ወያኔ የተባበረ ከወያኔ ጋር የሚተባበረው አገር ውስጥ ያለ ኦነግ አለ በደንብ ተራ በተራ የኢትዮጵያ አምላክ እያሰጣ ይለቃቸዋል የኦነግ አባላት ምን አለ በሉ ባልኖር እንኳን ማርክ ማይ ፖይንት አንድ በአንድ እየተለቀሙ ይወጣሉ ሁለተኛ ኦዴፓ ውስጥ ኦዴድ የሚባለው በኋላ ኦዴፓ የተባለው አሁን ደግሞ የኦሮሚያ ብልጽግና የተባለው ውስጥ እግዚአብሔር በወረንጦ እየለቀማቸው ነው ግፍ የሰሩትን ያስለቀሱትን ሰዎች
በግ የሚዳኙበት ሁኔታ አይመጣል። እየተረጋጋ ቀስ እየተባለ የሚሰራ ስራ አለ። እዚህ ውስጥ ጥንቃቄ በተሞላበት ሁኔታ ልብ አድርጉ። አላግባብ መፍጠን የልቦና ጥበት ነው። በጥንቃቄ የሚሰራ ስራ አለ። ኢትዮጵያን ነጻ ለማድረግ 80ውን ማህበረሰብ በሚያስ 95% የሚሆነውን የኦሮሞ ልጅ በሚያስ ያልገባውን በማስተማር ቀስ በቀስ በመመንገል ጸረ ኢትዮጵያ የሆኑ ኃይሎችን ኢትዮጵያ ጋራ እናታችን ናት። ኢትዮጵያ በማለት እኔም ተቀመው የለም። ኢትዮጵያ በማለቱ ሌላው የሚጎዳው የለም። እየተባለ ያለው በዚህ ኢትዮጵያ በተባለች ሀገር ውስጥ ፍትሃዊ ሀብት ክፍፍል እንዴት ይምጣ? ፖለቲካዊ እኩልነት እንዴት ይምጣ? ባህላዊ እኩልነት እንዴት ይምጣ? ማህበረሰቡ ያሉት ችግሮች ተነጥረው ፕራዮሪቲ ሴቲንግ ተቀምጦ በፕራዮሪቲ ቅደም ተከተል መሰረት የትኛው ችግራችን ቀድሞ ይፈታ? የትቁልፍ ችግር ሲፈታ ሌሎችን ችግሮች መልሶ ሊፈታ ይችላል። ምሁር ማለት ይሄን ነው ማሰብ የሚችለው። ይሄ አለ። ሌላው ውጭ ሀገር ቀጥረው መጣበታሉ። በደንብ በዝርዝር በሌላ ፕሮግራም ውጭ ሀገር ያሉ ሚዲያዎች መቀመጫቸው ውጭ ያደረጉ በሁለት ተከፍለዋል። አንደኛው ኢትዮጵያ ወደፊት እንድትሄድ በቻለው አቅም ሁሉ መረጃዎችን እየፈለፈለ ስተት ሲኖር ስተቶችን በትክክል እየወቀሰ ጥንካሬ ሲኖር ጥንካሬውን ያጎለበተ ወደፊት የሚሄዳል። አንዳንድ ሰዎች የመንግስትን ድክመት ለምን አታወራም የሚሉኛሉ። በመጀመሪያ ደረጃ እንኳን መንግስት የደከመውን ቀርቶ ያልደከመውን ተበድረው ያለማቋረጥ 24/7 የሚሰሩ ሚዲያዎች ምን ሰርተው ይብሉ? እነሱ ላይ ልደመርላቸው? በስትራቴጂ ነው የምንሄደው፣ በእቅድ ነው የምንሄደው፣ ባይ ዲዛይን ነው የምንሄደው፣ ዝም ብለን አይደለም። ስለዚህ ድክመት ካለ እንዴት መታረም እንዳለበት ዝም አላልም። መናገር በሚገባን መንገድ እናገራለን። ነገር ግን የሚከፈላቸው የአሜሪካና የአውሮፓ ጉዶች አሉ። በሚገባ ታያቸዋላችሁ። በነገራችን ላይ እየተከፈላቸው ስለሚንቀሳቀሱ ዛሬ ተናገሩትን ነገ መድገም አይችሉም። በቪዲዮዎች እየተረጋገጠ ትላንት የተናገሩትን ዛሬ ሲዋሹ በሚገባ ፍንትው አድርገው የሚያሳዩ ቴክኖሎጂ ያላቸው። እኔ አሁን ቴክኖሎጂ ስለሌለኝ በአንድ ሞባይል ላይ ስለምጠቀም የነሱን ንግግር ያስገባው ማከለ የሚሄድ የምችልበት ሁኔታ እንደሚፈጠር ተስፋ አድርጋለሁ። እስከዛው ድረስ ግን የምታያቸው የተለያዩ ቪዲዮዎች አሉ። እና በሚገባ ትላንትና ይገረፉ የነበሩ ትላንትና ይሳደዱ የነበሩ አንዳንዶቹም ትላንትና አብረው ይበሉ የነበሩ የውስጥ አርበኞች ልደቱን ደህንነት ነው ብዬ መናገር የጀመርኩት ገና ኃይለ ማርያም ደሳለኝ እያሉ ስልጣን ለፌስቡክ ላይ ደጋግሜም ደግሞ የወያኔ ደህንነት መሆኑን ስናገር ያኮረፋችሁ ነበራችሁ። ያለ መረጃ አይደለም ምንናገረው፣ ውስጥ አስርገው አስገብተዋል። አሁንም አለ ሰንኮፎ አልተነቀለም የኦሮሞ እንትን ውስጥ። አሁን አማራ ክልል እነዛን 28 ወያኔዎች መጀመሪያ ላይ መንግል ምንጭቅ አድርጎ ካወጣ በኋላ ቀስ እያለ ሆዳሙ እየተንጓለለ አሁን ወደ ተሻለ ቁመና መጣ። ሶማሌ እንዳለ ለወጠና በአዲስ ነገር ሲመጣ እንትናለ። ስለዚህ ለውጡን በትክክል ይመሩ የነበሩ ትላንትና በኦሮማራ ውስጥ ዛሬም ለውጡን ወደፊት ለማስኬድ የሚሞክሩ የአማራ ክልል አመራሮች አሉ። ደቡብም እንደዛው እየተቀየረ እየተለወጠ ሲመጣ መስተካከል ይጀምራል። ስለዚህ ሳይናጥ የመጣ ሀገር የለም፣ ሳይናጥ የመጣ ለውጥ የለም። ነገር ግን መገንዘብ ያለብን ዶክተር አብይ ላይ እየተመጋገቡ ዶክተር አብይን ለመጉዳት የሚሞክሩታል። ግደስ የሚለው ግን ሪፐብሊካን ጋርዱ ቅርብ ሆኖ የኚህን ሰው ድካም ይመለከታል። እያንዳንዷን እንቅስቃሴያቸውን በጥንቃቄ ስለሚያይ እንደ ንስራይን እንደ ነብር እየተወራጨ ይጠብቃቸዋል እንጂ እንደ ሴራው ቢሆን ኖሮ ዶክተር አብይ አይኖሩ። እሳቸው ባይኖሩ ደግሞ አንዳንድ ሰዎች የሚናገሩት ነገር አለ፣ ከ110 ሚሊዮን ዶክተር አብይን የሚመስል ማውጣት ይከብዳሉ። እስከ ዛሬ እኮ ኢትዮጵያ ማውጣት አታለች። ማን ነበር የሚመራት? መለስ። ጠቅላይ ሚኒስትር ኃይለ ማርያም ለቀዋል፣ ግን ኢንኮምፒተንት ነበሩ። በተወሰነ ደረጃ ተወዳዳሪ አልነበሩ። መንግስቱ ኃይለ ማርያም እንዴ አሁን ያሉ ለመምራት የሚችል የፖለቲካ መሪ ነው። ታውቃላችሁ ማን ይምራ ኢትዮጵያን? ጀዋር መሐመድ? አይሲሱ? ዳውድ ኢብሳ?
እድሜ ልኩን ከ50 አመት ሙሉ ኢትዮጵያን ደም ያስፈሰሰ ውጭ ጉጭ ብሎ እሺ ንገሩኝ ማን ይምራ? ልደቱ ጧት እንትን ብሎ ከሰዓት የሚከረበት በችኮላ የሄደ ስትራቴጂክ የሆነ አመራር መስተዳክቶት እንደ ጋዜጠኛ በየቦታው የሚዘግብ ሰው እስቲ አምጡትና ፊት ለፊት ከዶክተር አብይ ጋር አነጻጽሩና አምጡ። እንግዲህ ፊት ለፊት የወጡት ፖለቲከኞች ናቸው ለምናወዳድራቸው እንጂ 115 ሚሊዮን ብለ ገበሬውን አታውጥ። ፖለቲካ ውስጥ ያሉ ሰዎች ነው የምታወዳድረው። ስታወዳድር በተሻለ ብቃት ነጥረው የወጡ ናቸው። ቅድም ነገር ያለው ወታደር መኮንን፣ ሳይንቲስት፣ ደራሲ፣ ገጣሚ፣ ተናጋሪ፣ ስትራቴጂክ እይታ ያላቸው፣ ማህበራዊ መስተጋብራቸው የበለጸገ፣ ወደ ገበሬው ወርደው የሚሰሩ፣ ጭቃ ውስጥ እየገቡ ለታይታ አይደለም ለፎቶግራፍ ነበር እንደዚህ ያሉ አካፋም ትምሉት ውስጥ ገብተው እየዛቀጡ የሚሰሩ ሰው ናቸው። ሁለተኛ አሁን እሳቸው ድንገት ቢነሱ ዶክተር አብይ ባይኖሩ ኢትዮጵያ አትቀጥልም ወይ? እንዴ እነ ሶሪያ፣ እነ የመን፣ እነ ሊቢያ እንዴ ጋዳፊ እንኳን እኮ ሲል ሊቢያ እየታመሰች ነው። ብዙ ሀገሮች እኮ መሪዎቻቸው ሲለቁ ተራ መሪዎች እንኳን የሚጠሉ መሪዎች እየታመሱ ነው። እሱ ቢሆን ማን ነው የሚሆነው? ክፍተቱን ማን ይሙላው? ማን ሲሞላው ምን ይከተላል? ዶክተር አብይ የመረሮ መሆነ የነፍጠኛ ስርዓት የሚሉት ሰዎች ሌላ ሰው ቢመጣ ምን ያደርጉ ነበር? አስቡ። የተረጋጋ ሀገር ያስካት መስል ይሄ መታየው ውድመት በአንድ ቀን ተኩል ሰራዊት ባይኖር እነሱ እንዳሰቡት ከመስከረም 30 በኋላ መንግስት ባይኖር ምን እንደሚፈጠር አስቡት። በአንድ ቀን በማታና ቀን ይሄን ያህል ሰው ከወደመ 5 ቀን ይሄ ድል ቢያገኙ ሰዎች ምንድነው ሊፈጥሩ የሚችሉት? ኢንታየር ፖፑሌሽን እኮ ነው የሚያልቀው። መጀመሪያ ተወሰነ ብሄር ይመታል፣ ከዛ ሌሎች ብሄሮች ይመታሉ በቀዳቸው መሰረት፣ ከዛ ደግሞ የሃይማኖት ግጭት ይመጣል። መልሶ በሜንጫ የመታው ሰው መልሶ ደግሞ በሜንጫ ይመታል። ይሄ ነው እኮ የሆነ የነበረው ነገር። ከተሞች 75% ሻሸመኔ ወደመች፣ 100% ነበር የምትወድመው፣ አንድም ቤት አይኖርም ነበር። ማን ነው ሰባ የእርዳታ የሚያደርሰው መንግስት በሌለበት ሀገር? ለዚህ ነው ምጣላቸው፣ ለዚህ ነው ምጸየፋቸው። ከመስከረም 30 በኋላ መንግስት የለም ሲሉ ዛሬ እኮ አይደለም ሲታሰሩ ጆርናል ልደቱን ከመጀመሪያው ጀምሮ ይሄንን እኮ አስቀምጨዋለሁ ንግግሬ ላይ ስሙት። ስለዚህ ኢትዮጵያን ለማፍረስ ነው ያልኩት ለዚህ ነው። በተከፈላቸው ልክ ነው የሚያስቡት። ስለ ልደቱ ሆቴል መጀመሪያ ማን የተናገረው? ከማንም በላይ እስቲ ከኔ በፊት የተናገረ ሰው ያውጣው። ላሊበላ ያለውን ሆቴል እኔ እኮ ነኝ የተናገርኩት መጀመሪያ። ከደህንነት ጽህፈት ቤት ውስጥ ይሰራ እንደነበር በሚገባ ማውቀው የአድዋ ልጅ አለ። ምግብ ያስገባለት የነበር ታስራ ያለው ብሎ ፌክ ይሰራ ነበር ሸራተን ላይ ጓደኛዬ ነበር እና ይነግረኝ ነበር። ስሙ መናገር ስለማልፈልግ ነው። የሚያውቁት ምስክሮችም አሉ፣ የኦሮሞ ልጆች በተለይ። ስለዚህ የማናውቀውን ነገር ብቻ አይደለም የምናገረው። ሀገር ለማፍረስ እንዴት ሰው ከመስከረም 30 በኋላ መንግስት አይኖርም ይላል? ሌላው ማጠቃለያ ማድረገው ዶክተር አብይ የሚፈተነው ብልጽግና የሚፈተነው ጀዋር መሐመድ የተባለ ሰው፣ በቀለ ገርባ የተባለ ሰው እያንዳንዱ እንደ ጥፋቱ የኢትዮጵያንን ደም በማስፈሰስ በተሳተፈበት ልክ ህግ ልክ ካላስገባቸው በስተቀር ምህረት ወንጀል ላይ የለም። አንድ ህፃን የደፈረ ሰው ምህረት ሊደረግለት አይገባም። አንድ ሰው የገደለ ሰው ምህረት ሊደረግለት አይገባም፣ ተደርጎ አያውቅም። መቶዎችን ነው ያስገደሉት፣ በመቶዎች የሚቆጠሩ ሰዎችን። ብዙዎችን ነው አካላቸውን ያስጎደሉት፣ በርካታ እንትን ያመጡት። ይሄንን እኮ ማስረጃ አያስፈልግም። ቁጭ ብሎ የማህበራዊ ሚዲያ ማስረጃ አለ እኮ፣ የድምፅ ንግግራቸው ማስረጃ አለ። ተውት በለቱ የፈጠሩትን ነገር። ከዛ በፊት እሹሩሩ የተባሉት ምጣዱ እንዳይሰበር አይጧ ትለፍ ተብሎ ነበር። አሁን ግን አይሰበርም። ጀዋር መሐመድ፣ በቀለ ገርባ ሲያስጠፉ የነበሩት ብቻል በዓለም አቀፍ ደረጃ እነ ጽጌል ገቢሳ፣ እነ ጸጋዬ ረጋሳ አራርሳ ወይም አራርሳ ረጋሳ፣ እነ ብርሃነ መስቀል አበበ ሰኝና ሌሎችም አሸባሪዎች በሃይማኖትም በምንም እንትን የሚሉ እየተለቀሙ በቁጥጥር ስር ሊውሉ ይገባል። ጀዋር ይፈታል የሚሉ ሰዎች አሉ። ግርግሩ ምናምን በተአምር አይፈታም። ከተፈታማ ሀገር ተፈታ ማለት ነው። እዚህ ጋር ነው የአመራር ብቃት የሚታየው። ህግ ይፍረድባቸው። ምህረት የሚባል ነገር እንዴት ነው በሰው ደም ላይ ምህረት የሚደረገው? በምን ስሌት? ሁላችንም እንለፍ ከተፈለገ። ሀገር እኮ ያለ መስዋዕትነት አልተገነባችም።
የሰው ደም ያስፈሰሱ እንዲህ ማድረግ እንችላለን ይያሉ ያወሩ የነበሩ ሰብስበው ሲያነሳሱ የነበሩ በሚዲያቸው ቅስቀሳ ሲያደርጉ የነበሩ የነጹሃን ህይወት የቀጠፉ ያጫሉን ህይወት የቀጠፉ እነሱ ናቸው። ምርመራ ምናምን ማን ነው ያደረጀው ይሄንን? የማንቅስቀሳ ነበር ሲያደረጀ የነበረው? እነማን ነበሩ ሲተሳሰሩ የነበሩት? እነማን ከማን ጋር ተሰስር ስላላቸው ነው የባሌ አርሲና ሀረርጌ ቤልት ላይ እልቂት የመጣ? ወለጋ ቆል መጣ እልቂት? አምቦኮል እልቂት አልመጣ? ሸዋ እልቂት አልመጣ? የተለያዩ ቦታዎች ያጫሉ ሞት ተከትሎ ጉጂ ላይ አልመጣ? ቦርና ላይ አልመጣ? ያጫሉ ሞት ተከትሎ ባሌ አርሲና ሀረርጌ ቤልት? ይሄንን ደግሞ በህቡ ሲያደረጀ የነበረው ማን ነው? ግልጽ ነው። እንደዚህ መንካት ይቻላል? ስለዚህ ባጭሩ ኢትዮጵያን ለማፍረስ ላጠቃለው የቆሙ ኃይሎች አሉ። የሚመጋገቡ ለዩቲዩብ ገንዘብ ሲሉ ለሆዳቸው ሲሉ አሜሪካ ውስጥ ተቀምጠው አሁን ዶክተር አብይ ላይ ዘመቻ ይከፈቱት የተለያዩ ኃይሎች። እኔ ኢትዮጵያን ስለምወዳት ነው ዶክተር አብይን የምወደው። የዶክተር አብይ መኖር ለኢትዮጵያ ስለሚጠቅማት ነው። አሁን ባለው ነባራዊ ሁኔታ ነገ ዶክተር አብይን የሚተካ ሰው አለ ወይ? አዎ፣ ዶክተር አብይ ዘላለም አይደለም የሚተካው ሰው ይመጣል። አሁን ባለው ሁኔታ ግን ዶክተር አብይ ላይ የሚደረገው ዘመቻ ሴፍ የሆነ ቦታ ላይ ሆነው ዘመቻ የሚያደርግ የትኛውም ጣቢያ አይወቀሱ አይደለም አይተቹ አይደለም በሚያደርጉት ነገር አይነኩ አይደለም፣ ግን ለመፈንቀል በሚያስችል አግባብ የሚደረገው ዘመቻ በግልጽ ዓለም አቀፍ ዘመቻ የሚመጋገብ ማዕከል ያለው የተጠና አካሄድ ነው። ከዛ በኋላ ምን ይፈጠራል? አንተ ሴፍ ነህ፣ አሜሪካ ውስጥ ነው ያለው፣ አውሮፓ ውስጥ ነው ያለው፣ የተመቻቸ ቦታ ነህ፣ ልጆችን አስወጥተሃል፣ ልጆችን የተሻለ ትምህርት ቤት ታስተምራለህ። ይሄን ትምህርት ለኦሮሞ ልጅ አታስብም፣ ለአማራ ልጅ አታስብም፣ ለዚህ ምስኪን ማህበረሰብ አታስብም። በደሎች አይጋለጡ አይደለም፣ በደል የማጋለጥ ብቻ አይደለም፣ ጣታችን እንኳን ጣባ ምጻን አይደለም። ከዛ ያለፈ ስራ የምትሰሩት ለዩቲዩብ ገንዘብ እንደው የተወሰኑ ኢትዮጵያ ውስጥ አንተ ብቻ ተሳደብ፣ ጀሌ እኮ አይጠፋም፣ ፓ አንተን የሚያክል ሰው የለም፣ ሰው እያስገደልክ አንተን የሚያክል ሰው የለም ይሉታል። ጀዋርን ሰው እያስገደለ ሰው እያስጠፋ፣ ኪንግ ኮንግ የሚባል አንድ ዝንጀሮ አለ እንዲህ እንዲህ የሚመታ። ትናንትና ለቅቄው ነበር ቪዲዮውን አነሳሁት ደብረኝና እየደጋገመ ሲጮብኝ፣ እንዲህ የሚመታው ጀዋር እንትን ላይ እያዩ እኮ ሰው እያስገደለ አንተን የሚያክል ሰው የለም። የሆነ ሀውልት ሊያሰሩለት በቁሙ የሚፈልጉ ሰዎች አሉ እያስገደለ። እናንተን የሚያጨበጭቡላችሁ ሰዎች አሉ፣ የሚያጨበጭብላችሁ ብር አለ፣ ካዝና ውስጥ የሚገባ ገንዘብ አለ። አይጠቅማችሁ፣ አመድ ያርጋችሁ። እውነት በህዝብ ገንዘብ ላይ በልታችሁ ኪሳችሁ የተለያየ ቦታ ሆኖ እናንተ ለንት የኢትዮጵያ ዛሬ ዋልድባ ገዳም መነኩሴ ቀርበው ነበር። አቤተኛ ፕሮፌሰሮች ምን አለ ባዳመጣችኋቸው? አቤተኛ ዶክተሮች፣ እኔን ያስተማሩኝ ዶክተሮች ዝም ብለው ነው እንጂ እኮ ክብር ያላቸው ታላቅ ዶክተሮች አሉ፣ የሚደንቁ ግን ዝም ብለዋል። በጣም የምደነቅባቸው፣ በጣም ከሚፈልገው በላይ የምደነቅባቸው። እናንተ ግን ለሆዳችሁ እና የእነሱ ጸሎት፣ የሙስሊም አባቶች ዱዓ። እኚህ ሀጂ ናቸው፣ ቦረና አካባቢ የታረዱት የገደሏቸው ሰው ከነ ልጃቸው ነው የገደሏቸው። በነገራችን ላይ ልጃቸው ምንም ውስጥ የለም። አባትየው በሚናገሩት ነገር ብቻ ከነ ልጃቸው ገደሏቸው በቅርብ ቀን። ስለዚህ የነዚህ ሁሉ እንባ የነዚህ ሁሉ ደም ጠራርጎ ይወሰዳችሁ፣ ደግሞ ያነሳችኋል። ጥርጣሬ የለኝም። እኛ ብንሞት የክብር ሞት ነው የምንሞተው። ብዙ ሞክራችኋል። አንዳንድ ሰዎች ስናገር የመንግስት አመራሮች ራሱ እዚህ ጋር ቁጭ ብለው ከተማ ውስጥ ውሸት የመሰላችኋል፣ እየተመጋገባችሁ ውሸት ነው የምትለዋላችሁ። ኑ እኔ ሰፈር፣ በእኔ ሰፈር ኮምፓውንድ ውስጥ በብረት የታጠረ ነው በሁለቱም አቅጣጫ። ብረቱን ለመዝጋት ሲታገሉ በእግዚአብሔር ቸርነት የተረፉ የጥበቃ አባላት የወጣ የሰፈር ሰው ሰፈሬ ውስጥ ያለ ቀይሮ የሚባል ቅጥል ስም የተሰጠው ነጋ ጠባ ሰላም የሚለኝ ሰፈር እያለ በደንብ ስለማይችል አማርኛ በኦሮምኛ እነሱ መካከል ሆኖ ማናገረው ልጅ እዚሁ ፊት ለፊቴ ሶስተኛ ቤት ከኔ ቤት ያለ ፊት ለፊት ማንም እስቲ የጸጥታ አካል ነው የምትል ና አላሳይህ ቤቱን፣ የሰፈር ሰው በሙሉ ምስክር አለ። ዝቶ ነው መጨረሻ ላይ ሄደው አብሯቸው ሆኖ
ታየን አሳርፉት ዋጋውን እንሰጣዋለን እንገለዋለን ብለው ዝተው ነው ሄዱት። ከዛው ዲኮ ነው ከቤት ይውጥቼ ከነ ቤት ሰበይ ሳምንት ቆይቼ ተመለስኩት። እዚህ ድረስ ኮ ነበር የተጠናው። ጠይቁ ሰዎችን ከነገሊ ቦርና ጀምሮ እዛ እንኳን ኮ ደርሷል አብሮ መቀበር አለበት ብለው ብትቀብሩኝ የኔን 17 ገሉትም ከዚህ በኋላ እንደውም ዩቲዩብ ላይ ያለው የበለጠ የጎላ ይወጣል የበለጠ አስተምሮ ይሆናል የበለጠ መርሆ ይሆናል። አንድ ህይወትን ያለኝ አጋጥሞኛል አንድ ቪትስ መንገል ላይ ወደ ሰፈር ያካቢ መተው ተሳደቡ እንደሌላ ሰው አይደለሁ አውቃለሁ ቅላጫቸው ምን እንደሆነ ሲሳደቡ ተከትያቸው ነው እንትን ያልኩት እስከሚ መኪናቸውን እስከሚያበሩ ድረስ ቀን ነው ማታ አገኙኝም ቀን ላይ በሚመጡበት ሁኔታ ደግሞ ሞክሩት እንደሌላው ሰው አልሸሽም መጥቶ ዱቄት ያደርጋል አጠገብ ያለ ሰው ለምን አደረጋ አለልም ታየን ስትነካ ዝም ብሎ እንደማይ በጣም የህዳሴው ግድብ ቀን አይቻለሁ እዚህ ፉድ ዞን ፊት ለፊት ቆሜ ፉድ ዞን የነበሩ ሰዎች አሉ ተማሪዎች እየመጡ እግሬ ላይ ወድቁ ነበር ወጣቶች እየመጡ እግሬ ላይ ወድቁ ነበር ማላውቃቸው ነክተኝ አይደለም ቀና ብለ አታየኝም የኢትዮጵያ ህዝብ ነው የሚጠብቀኝ የኢትዮጵያ አምላክ ነው የሚጠብቀኝ በዚህ ነው ማቆመው እንዲሆነ እንደዛ ሆነ አይደለም ማንንም ሰው እማዝ ነው የመንግስት አካላት ታየ የሚሰራው ስራ ሀገር ማረጋጋት ነው ሀገር ማረጋጋት እየሰራው ግን ቢያንስ ቢያንስ ሌላው ይቅር እንደሌሎቹ ሰዎች የሆነ የጠራችሁ እንትናት በሉኝ ለምን አቃለሁ ጥሩኝ አይደለም አልጠራችሁኝም ብትጠሩኝም አልመጣም ለምን እንደማልመጣ ታቃላችሁ ውስጣችሁ የሚከፉ ሰዎች አሉ ወያኔ አለ አጠገባችሁ ቁጭ ብሏል ስሙን ቀይሮ ኦነክሽን ያለ አጠገባችሁ ቁጭ ብሏል ስሙን ቀይሮ ስለዚህ ታየ ወደዛ አካባቢ ሲመጣ ስንት ሰው እንደምትጠሩ አቃለሁ ታየ ሰፈርም ይታወቃል ለምንድን ነው ማለት ተማትሉት ቢባል እነዛ ሰዎች ይከፉባቸዋል እንዲከፉባቸው አልፈልግም ሀገሬ አትከፋ ሀገሬ ሰላሟን ታገኝ ቢያንስ ግን ይሄ ሰው የት ጋር ነው ያለው ምን አይነት ነገር ያስፈልገዋል አለን እኮ ባጠገብነን የሆነ ቅርቤ የፌደራል ፖሊስ ካምፕ አለ ከኔ ቤት አንድ ቤት ብቻ አልፎ ኮሚኒቲ ፖሊስ አለ ከኔ ቤት አንድ ቤት አልፎ ኮሚኒቲ ፖሊስ አለ። እንደማንኛውም ሰው ለጥበቃ ከፍላል። በሆኑ ነው ተናድጄ ያልሰጠሁት እስካሁን። ለጥበቃ ከፍላል 700 ብር። ግን መጠበቅ መቻል አለብኝ። ተርፎኝ አይደለም ከኪሴ አውጥቼ የምከፍለው። ስለዚህ በሚገባ መታሰብ አለበት። እኔ ጎፈንድሚ ጠይቄ አላቅም። አንዳንዶች አሁን ወያኔዎች ፈጣጣ ናቸው። ጎፈንድሚ ጠይቄ አላቅም። ገንዘብ አጥፍቷል ታየ። ገንዘብ ይዤ አላቅም እንኳን ላጠፋ ይዤ አላቅም አይምታታባችሁ ታዬ ቦጋል አረጋ ኢልመ ደስ ኦዳ ነው የሚባለው ገንዘብ ይዤ አላቅም የምንም የመንግስ ገንዘብ ይዤ አላቅም የማህበር ገንዘብ ይዤ አላቅም አልፈልግም ምጄ ላይ ያገባም እኔ በነገራችን ላይ የትም ቦታ ላይ ያገባ አንድ ጊዜ ያስገቡ ነበረ ባንክ መጨረሻ ላይ ወጋገን ሲሄድ ሲያመላልሱኝ ቆዩና ምን ሆኖ ተገኘ የፋና ቦሌ ሸማቾች ህብረት ስራ ማህበር የመጀመሪያው ሊቀመንበር ነኝ ነበርኩ ያን ጊዜ ፈረምነው አለ በሊቀመንበርነት ወዲያውኑ ወደ አመራር ሄድኩኝ በዛን ጊዜ የኔን እንትን ይዘው ስለነበር ቁጥሩን ወደኔ ያስገቡ ነበር ይልኩልኝ ነበር የገባውን ገንዘብ ሴክሬቱስ ነው አውዚ ጋር አንድ ግዕዝ ነኝ የሚል ያስመለሰነው ደናው ነው ገና ታስመለሳለ ታየ መጣ ሲባል ግንባራቸውን ሰማይ እስከሚገጨው ነው የሚሸሹት ወያኔዎች በለው ወያኔና ሸኔ ታየ ከተባለ እንዴት እንደሚፈራኝ እውነቴን ነው ሙላቹ ምክንያቱም እነሱ ያዙት መሳሪያ ነው ጭንቀ የለም ታያዘው ሰባይነት ነው እነሱ ደግሞ ገዳይነት ነው አረመኔነት ነው ሁለቱም ገዳዮች ናቸው ሁለቱም አረመኔዎች ናቸው ሁለቱም የኢትዮጵያ ነቀርሳዎች ናቸው ስለዚህ የኢትዮጵያ አምላክ ያጥፋችሁ ምለው ለዚህ ነው ነቀርሳዎች ስለሆናችሁ እኛ በመናልፍበት ቀን ከተጻፈልን አናልፍ ፍራቻ የሌለኝ ለዚህ ነው ነገ ሊቦርና ያቃል ማህበረሰቡ ነገ መታወለቅና ኮርስ ለይድ ጨርሼ ሁሉ ነገር ሁሉ ነገር ጨርሼ እንደዛሬ ተገጭቼ ቀረው አንድ ወርተኛው ያቃሉ ብዙ የህይወት ጣውረዶችን አልፈያለሁ ስለዚህ ለኔ አጠገቤ ብዙ ሰዎች ሞተዋል ሞት ማለት ለኔ ቀላል ነገር ነው ብኖር ደስ ይለኛል ለልጅ ለቤተሰብ ካልሆነ ደግሞ ቤተሰቦች መኖር እንደሚችሉ ያቃሉ ምንም አይነት ጫና ቢኖር በተረፈ ለአንድ ታዬ ለራሴ መሆን አቅቶኝ ምናልባት የተሻለ ቴክኖሎጂ ባገኝ ለማስተላለፊያ
ምናምን ነው ከኪሴ አውጥቼ ከቤተሰቡ እንትን ብዬ አልሄድም። በአንድ ሞባይል እያቀረብኩ ነው ያለሁት። ግን እግዚአብሔር ይመስገን መልክቴ በሚገባ ይደርሳል። የተለያዩ ዩቱቦች ላይ ሄዳል። አቤኔ አቤቶክቻው ቅድም ሳላነሳው ቀረው ሳቅና ይጠፋኛል። አይገርማችሁም? በጣም በጣም እከታተለው ፕሮግራም ነው። ዛሬም እየተከታተልኩት ነበረ እና እሱ ላይ ያለ ዮኒ ማኛ የፈለገ ተጽዕኖ መፍጠር ይችላል። ዮኒ ማኛ ላይ ያለ ክላስ ኢንተርቴንመንት ላይ ያለ ኢትዮ ፍቅር ነው ምናምን የሚል ፍቅርና ሰላም ይመስለኛል እሱ ላይ ያለ የተለያዩ ነገሮች ላይ ተጽዕኖ ታዩታላችሁ። እነዚህ የጫኑ ሰዎች አንድ ሰው ብቻ እስካሁን አነጋግሮኛል። አቤቶክቻው እንደው የተወሰነ ነገር ባደርግ ብሎ አንዳንዶቻችሁ እነ ኮርዳዊት አሉ በጣም ደስ ይላል። እንደው የሆነ ነገር ብናደርግ ብሎ ነበር አይሆንም ብዬ ነው ኮርዳዊትን በዚህ አጋጣሚ ላመሰግነው ፈልጋለሁ። አይሆንም ብዬ ነው። ለምንድን ነው አይሆንም ያልኩት? ኮርዳዊት መውሰድ ይችላል። አቤም ጠይቆኛል የሆነ ነገር ጥቅም ብታገኝስ ብሏል። ኖ ነው ያልኩት። ያልኩበት ምክንያት አብዬ ኮርዳዊት ዮኒ የተለያያችሁ ጠልቼ አይደለም፣ ገንዘብ ትርፎኝ አይደለም፣ ኖሮኝ አይደለም። የእውነት ነው የምነግራችሁ። ነገር ግን ከእሱ ጋር እንዳያያዝ ስለምፈልግ ነው። ዩቲዩብ ቻናል ምከፍትበት ቀን ቅርብ ይሆናል። ምናልባት እግዚአብሔር ቢፈቅድ ነሐሴ 13 አካባቢ የዩቲዩብ ቻናል በመክፈት ዩቲዩብ ቻናል ከከፈትኩ እየተዘጋጀው መጽሐፍት ይዤ ነው የምቀርበው። እንደዚህ እንዳሁኑ አይነት አቀራረብ አልቀርብም። መጽሐፍት ይዤ ገጽ እያነበብኩ ተረጋግቼ ነው የማቀርበው። ምክንያቱም ዩቲዩብ ከሆነ ለዩቲዩብ ቻናል ሰብስክራይብ አድርጎ ሰው የተለያየ ነገር አድርጎ ይህም ይኖረዋል። በክፍያ ነው አንዳንዶቻችሁ የምታዩት። ነገር ግን ወደሱ መጣለው። የሰማችሁትን በልቡናችሁ ያሳድር። እግዚአብሔር ከሚፈለገው በላይ ያክብርልኝ። አብራችሁኝ ስለቆያችሁ በመላው ዓለም የምትገኙና ይህን ፕሮግራም የምትከታተሉ እና እያየሁ ነው እና በጣም ደስ ይለኛል። እግዚአብሔር ያክብርልኝ። ኢትዮጵያን እግዚአብሔር ይጠብቅ። ክፎቿን ይንቀል፣ ክፎቿን ይንቀል። ሆራቡላ ዴበና ዋናም ትኑራ ኦዊ ደጋግመዋለሁ። የኦሮሞ የቦረና ኦሮሞ ምርቃት ይሄ ነው። ባይዘ ወይ ቦባን ነጋ በቡፈኔ ገልችሚ ነጋ ያነሰዋል። አቡሽ ዘለቀ ፎራ ጎሴ ነጋ የተጠና ነው። ጎስ ቦረን ሰቦፊ ጉና ነጋ ቱላ ሰግለን ነጋ ካለ በኋላ ዋናም ትኑራ ኦዊ ክፉን አርቅልን ይላል። ኢጆሌ ኑ ደልቺሲ ልጆች ይወለዱልን። ነመ ጉዳሌ ኑ ቡልቺ ታላቅ ሰዎችን እግዚአብሔር ያኑርልን። ትልቅ ሰው ይኑር ነው። ትልቅ ሰው ያለው አይጠፋም ነው። ኤላኑ ቡርቅ ይላል። ለዚህ ነው የውሃ ጉድጓድ እዛ አካባቢ መቆፈር አለበት ምለው። ውሃው ይፍለቅልን። መዳኑ ቡርቂ ሲሲ እንደ ምንጩም ይጥለቅለቅ እንረስርስ። ሆራቡላ ዴበና እንደ ክፉን አርቅልን። ኑ ወረነጌ ይላል። እኛ የሰላም አምባሳደሮች ነን። እውነትም ቦረና የሰላም አምባሳደር አቦ ትርፍፍ ያደርግላችሁ። እግዚአብሔር ሰላም ያደርጋችሁ። ቦረና እነ ሊበን እነ ጉዮ እነ ገልገሎ እነ ደርሚ እነ ዲረሙ እነ አያጉዶ እግዚአብሔር ሰላም ያደርጋችሁ ባላችሁበት። የነጌሌ ቦረና ህዝብ እኔን ብርጋዴር ጀነራል ካሳይ ጨመዳን፣ ፕሮፌሰር ጤና አለማየነውን፣ እነ ወልደ ማርያም ዋቆ በግፍ የተገደለውን፣ እነ ዶክተር ንጉሴ ረጋሳ በህይወት የለም፣ ታዋቂውና አያሌው ሀብተወልድ ብዙዎችን ላነሳችል ነበር። እነ ዳንኤል ማሞ ደግሞ የሰዓት ላይ የቀረበው የነጌሌ ቦረና ከንቲባ የነበረው ጀግና ትንታግ የሙስሊም ጉዳዮች እስልምና ጉዳዮች ላይ የሚሰራ አሁንም ያለ በጣም ብዙ አለን። አቡሽ ዘለቀ የቦረና አንበሳ ፕሮፌሰሩ በዘር ተደራጅተና አሉኝ ብሎ የሚዘፍነውን ዘፈን አይታችሁታል። እንደሱ ነን። በቃ የትም ተወለድ ቦረና ደግ ብለህ ለመናገር ቦረና ሆነ ተገኝ። አሁን የትም ተወለድ የሆነ አገር ደግ ትለንና እዛ ማደግ ሜንጫ ነው። ኧረ እባክህ ወደዛ አስተካክል፣ አካባቢህን ምከር፣ ተቆጣ።